ይሄ ቪዲዮ የተዘጋጀው ቀጥታ ከ12ኛ ክፍል መጽሐፍ ስለሆነ ስታጠኑ መጽሐፉን ቃል በቃል እያያችሁ መከታተል ትችላላችሁ። ግሬድ 12 ሂስትሪ ዩኒት 8 ኢትዮጵያን ፍሮም አውቶክራሲ ቱ ሪቮሉሽን። ኢትዮጵያ ከጣሊያን ቅኝ ግዛት ከወጣችበት ጊዜ ጀምሮ እስከ 1991 እስካለው ጊዜ ድረስ የነበረውን በውስጥ ብዙ አብዮቶች ተከስተው ነበር እና የተለያዩ አክቲቪቲዎች ነበሩ። ከአሜሪካ ጋር ከብሪቲሽ ጋር የተለያየ ሪሌሽን ነበራት። እነሱን ነው የምናየው ማለት ነው። መጀመሪያ ሪስቶሬሽን ኦፍ ሞናርኪ ነው። ሪስቶሬሽን ኦፍ ሞናርኪ ማለት አንዴ ጣሊያን ከኢትዮጵያ ከወጣ በኋላ በፊት የነበረውን የኃይለ ሥላሴን የንጉስነታቸውን ምንድነው ንግስናቸውን መመለስ ማለት ነው። የነበረውን የንጉሳዊ ስርዓት መመለስ። ኃይለ ሥላሴስ ካምባክ ኤንድ ብሪቲሽ ዶሚኔሽን። ልክ ኃይለ ሥላሴ ከብሪቴን ወይ ደግሞ ከእንግሊዝ ሲመለሱ እና እንግሊዝ በኢትዮጵያ ላይ የነበራት የበላይነት ወይ ደግሞ ስልጣን። ኃይለ ሥላሴ re-entered አዲስ አበባ on May 5, 1941 following the defeat of Italian forces by the Patriots and British forces as explained in Unit 5. Unit 5 ላይ እንደተመለከት ነው በ1941 ሜይ 5 ላይ ኃይለ ሥላሴ ከእንግሊዝ መጥተው ወደ ኢትዮጵያ ይገባሉ። ይሄም የሆነው ሀገር ውስጥ የነበሩ የተለያዩ የሀገር አፍቃሪዎች ምንድነው አርበኞች እና እንግሊዝ ባደረጉት ጦርነት አማካኝነት ጣሊያንን ድል አድርገን ኃይለ ሥላሴ ወደ ሀገራቸው ተመለሱ ማለት ነው። So his imperial power was restored and he took control of the government of Ethiopia. Patriots, the Orthodox Church, noblemen accepted the restoration of the monarchy. ልክ ወደ ኢትዮጵያ እንደተመለሰ መንግስቱን ድጋሚ አቋቋመ እና ሞናርኪውም በነበረበት ሁኔታ ተመለሰ። ይህ ሁሉ በሚደረግበት ጊዜ የሀገር አፍቃሪዎች እነዚህ አርበኞች የምንላቸውም የኦርቶዶክስ ተዋሕዶ ቤተክርስቲያንም እንዲሁም ነው የተለያዩ የንጉስ ዘሮች የምንላቸው ሰዎቹ በአጠቃላይ አልተቃወሟቸውም ነበር። መንግስታቸውን ድጋሚ መጥተው ስለያዙ ተቃውሞ አልደረሰባቸውም ነበረ። Collaborations of Italian occupation were also pardoned and accommodated in ኃይለ ሥላሴስ ኒው ገቨርንመንት። እንዲያውም ከጣሊያን ጋር ተባብሮ ይሰሩ የነበሩ የተለያዩ ስራዎች የተጀመሩ ስራዎች የነበሩትን ይቅር ተብሎላቸው ከኃይለ ሥላሴ መንግስት ጋር አብረው ሲሰሩ ነበረ። አይደለም ተቃውሞ ሊደርስባቸው ማለት ነው። So to what extent was the authority of empire limited by the British? እና ብሪቲሽ የኃይለ ሥላሴን ስልጣን እስከ ምን ያህል ድረስ ነበረ የገደበችው? However, ኃይለ ሥላሴ's power was limited by the British military administration in Ethiopia. ይሁን እንጂ እሳቸው ወደ ስልጣናቸው ቢመለሱም የኃይለ ሥላሴ ስልጣን ግን በብሪቲሽ ሚሊተሪ አድሚኒስትሬሽን የተገደበ ነበረ። The British regarded the whole of Italian East Africa, including Ethiopia, which had come under their control as occupied enemy territory administration. ማለትም ብሪቲሽ አሁን የተቆጣጠረችውን ቦታ ወይ ደግሞ ጣሊያን በሁለተኛ ዓለም ጦርነት ከተሸነፈች በኋላ ኮንትሮል ያደረገችውን የጣሊያን የኢስት አፍሪካ ቴሪቶሪ የነበረውን እንደምን አድርጋ ነው የምትወስደው? ኦኩፓይድ ኤኒሚ ቴሪቶሪ ማለት ነው። ማለት ጠላት የሰፈረበትን ቦታ አስለቅቄ ያዝኩኝ እንደማለት ነው። ላይክ የጠላትን ቦታ ነው እንጂ የወረድኩት አዲስ ቦታ አልገዛሁም እንደሚለኝ አስተሳሰብ ነበራት። ስለዚህ የጣሊያን እንዴት ነበረ ኢትዮጵያን ጨምሮ ኢስት አፍሪካ ላይ የነበሩ ሶማሊላንዶችን ኮንትሮል ያደረገችው ቢባል እንደ ኦኩፓይድ ኤኒሚ ቴሪቶሪ አድሚኒስትሬሽን ማለት ነው። In the case of Ethiopia, the British practically shared government powers with ኃይለ ሥላሴ። ልክ እንደ ሌሎቹ ግን ያው ሙሉ ለሙሉ አሁን እንደ ሶማሊላንድ ምናምን ጥፍር አድርጋ በደንብ አልያዘቻትም ኢትዮጵያ። ነገር ግን ፓወሯን ሼር አድርጋታለች። በከፊል ቢሆንም ይዛን ነበረ። So the British occupied enemy territory administration kept for itself power in the area of finance, the army of foreign affairs, and overlapping of power also created problems for ኃይለ ሥላሴ። ብሪቲሽ ከፋይናንስ ጋር የተያዙ ከአርሚና ከፎሬን አፌር ከውጭ ጉዳይ ጋር የተገናኙትን የሀገሪቷን ጉዳዮች በራሷ ቁጥጥር አድርጋ ነበር። አሁን ለምሳሌ አርሚ ብንል ለአንድ ሀገር በጣም ወሳኝ ነገር ነው። ስለዚህ የአርሚ ጉዳይ ደግሞ በሀገሪቱ እጅ ስር ካልሆነ ኦልሞስት ከቀኝ ግዛት የማይተናነስ ነገር ነው። ፋይናንስም የተለያዩ
አክቲቪቲዎችን ፐርፎርም ለማድረግ ኢንፍራስትራክቸሮችን ለመገንባት አስፈላጊ ነው። እነሱን በራሳችን ቁጥጥር ካላደረገን በጣም ከባድ ነገር ነው። ፎሬን አፌር ራሱ ከውጭ ሀገር ጋር ከየትኞቹ ሀገራት ጋር ሪሌሽን መመስረት እንዳለብን አሁን ለምሳሌ የብሪቴን ቀንደኛ ጠላት ከሆነ ሀገር ጋር እኛ ሰላማዊ ብንሆንና ሪሌሽን መመስረት ብንፈልግ አንችልም። ምክንያቱም የእሷ እጅ አለበት ማለት ነው ፎሬን ሪሌሽናችን ላይ። እነዚህ ሁሉ ችግሮች አንድ ላይ ሆኖ ኃይለሥላሴ ላይ ተደራራቢ ጫና ፈጠረባቸው። Although the arrangement in a way helped Haile Selassie to bring peace and normalization in the countryside, Haile Selassie needed to regulate the relation with the British. ማለትም ብሪቲሽ መታ ጣሊያንን አስወጥታ ከኛ ጋር ላይክ መስራቷ በከፊል መንገድ ሰላምን ለማስፈን እና ይሄ ውጥንቅጦት ወጥቶ የነበረን በተለይም በገጠሪቱ አካባቢ የነበረውን አለመረጋጋት ኖርማላይዝ አድርጎ ለማስፈን ረድቷቸዋል። ነገር ግን ደግሞ እንደ ንጉስነታቸው ከብሪቲሽ ጋር ወይ ደግሞ ከእንግሊዝ ጋር የነበራቸውን ሪሌሽንሽፕ በስነስርዓት ሬጉሌት ማድረግ ይፈልጋሉ። እንደ ቅኝ ገዥና ተገዥ ሳይሆን እንደ ፎሬን ሪሌሽንሽፕ እንዳላቸው ሁለት ሀገራት ሬጉሌት ማድረግ አለባቸው። He also wanted to regain the complete and independent power of the monarchy. አሁን እንዳልኩት ድጋሚ ስልጣኑን ሙሉ ለሙሉ እና ኢንዲፔንደንት የሆነችውን ሞናርኪያቸውን ወይ ደግሞ ስልጣናቸውን መልሰው ማግኘት ይፈልጋሉ። For the purpose, he negotiated with the British and signed 2 significant agreements. በዚህ መሰረት በዚህ ፍላጎታቸው ማለት ነው ወይም ደግሞ ሙሉ ኢንዲፔንደንት የሆነች ሀገርን ለማግኘት ባላቸው ፍላጎት 2 አግሪመንቶችን ከብሪቲሽ ጋር ተፈራረሙ። The first, on January 31, 1942, the first Anglo-Ethiopian agreement was signed. የመጀመሪያው የእንግሊዝ እና የኢትዮጵያ አግሪመንት የተፈረመው በ1942 ጃንዋሪ 31 ላይ ነበረ እና this agreement recognized Ethiopia as a sovereign state. በዚህ አግሪመንት ላይ ምንድነው የተፈራረሙት? ኢትዮጵያን እንደ ሉዓላዊት ሀገር እንዲመለከቷት። However, it allowed the British to have a final authority over Ethiopia's foreign relationship, administration, finance and military. ምንም ያህል ኢትዮጵያ ሉዓላዊ የሆነች ሀገር ናት ብሎ ሪኮግናይዝ ቢያደርጉም ብሪቲሽ ግን ከዚህ አግሪመንት በኋላ ራሱ እንትን መብት ነበራቸው። የውጭ ጉዳያችንን ይሄ ምንድነው ስልጣን አድሚኒስትሬሽኑን ፋይናንሱን እና ሚሊቴሪው ላይ ኮንትሮል እንዲያደርጉ ወይ ደግሞ ስልጣን ተሰጥቷቸው ነበር በዚህ ሁሉ ጉዳይ ላይ ማለት ነው የኢትዮጵያ ጉዳይ ላይ። So the British reasoned that the Second World War was still being fought and Djibouti was under the pro-Nazi or Vichy government and there might be a danger for that direction. ማለትም ለምንድነው እስካሁን ድረስ እነሱ በእኛ አድሚኒስትሬሽን ሚሊተሪ ፋይናንስ እና ሚሊተሪ ላይ ያሉት ከተባለ ያኔ በ1942 እንደመሆኑ መጠን ሁለተኛው የዓለም ጦርነት አላለቀም ነበረ። ስለዚህ ጅቡቲ ደግሞ በናዚ እና በቪቺ ገቨርንመንት ስር ነበረች። ማለት እዛ አካባቢ ያሉትን ቦታዎች ሙሉ ለሙሉ እንግሊዝ ጥላ ብትወጣ የተቃራኒ እነ ጀርመን ማለት ነው እንደሚይዟት እና ቦታውንም እነሱ ሊወርሱት እንደሚችሉ ስለተስማሙ ሁለተኛው ዓለም ጦርነት እስኪያልቅ ድረስ እነሱ ኢትዮጵያ ውስጥ እንደዚህ እንዲቆዩ ግማሹንም ስልጣን እንዲኖራቸው ተደረገ ማለት ነው። So the empire had no other choice but to accept what the British asked. የኢትዮጵያ ኃይለሥላሴ በዛን ጊዜ ምንም አማራጭ አልነበራቸውም። ነገር ግን ብሪቲሽ ያቀረበችላቸውን አግሪመንት መስማማት ነበረ። ምክንያቱም ኦልሬዲ ሉዓላዊነታችሁን አክብሬያለሁ፣ ነገር ግን በስልጣናችሁ ላይ እኔም የተወሰነ ስልጣን ይኖረኛል። ምክንያቱም ይህንን ቦታ ሙሉ ለሙሉ ለጠላቶቼ ጥዬ መውጣት ስለማልፈልግ አለች። ኃይለሥላሴም ተቀበሉ ማለት ነው። This passive acceptance provided an excuse for the British officials to have extraordinary rights, particularly in Ogaden and over certain strategic areas such as the French-Somaliland border areas and Addis Ababa-Djibouti railway. ይሄ ሰበብ ወይ ደግሞ ምክንያት ለብሪቲሽ ባለስልጣኖች ከመጠን ላይክ ኤክስትራኦርዲነሪ የሆነ መብትን በኦጋዴን እንዲሁም ደግሞ ሌላ ስትራቴጂክ ኤሪያዎች እነዚህ ኤሪያዎች በሶማሊ እና በፍሬንች ሶማሊላንድ ቦርደር ላይ የሚገኙ ኤሪያዎችን እንዲሁም ደግሞ የኢትዮጵያና የጅቡቲን የሚያገናኘው የሬልዌይ መንገድ ላይ ስልጣን እንዲኖራቸው እና እነዚህ ቦታዎች ላይ በቃ ስልጣን እንዲኖራቸው አደረገ ማለት ነው። The British combined the Ogaden with the former Italian Somaliland and began to administer the whole area, taking Mogadishu as a center. ማለትም
ሶማሊያ የፍሬንች የብሪቴን እና የጣሊያን ተብላ ለሶስት ተከፋፍላ ነበር። የጣሊያን ሶማሊላንድ፣ የፍሬንች ሶማሊላንድ፣ የብሪቲሽ ሶማሊላንድ ማለት ነው። በዚህ ጊዜ ደግሞ ያው ኦልሬዲ ጣሊያንን ስላሸነፈቻት የጣሊያን ሶማሊላንድን ከራሷ ጋር አድርጋ እንዲሁም ደግሞ ከኢትዮጵያ ኦጋዴንን ወስዳ አንድ ላይ አድርጋ አድሚኒስተር ማድረግ ጀመረች። ስለዚህ የኢጣሊያን ሶማሊላንድ እና የኦጋዴን አድሚኒስትሬሽኑ ሴንተር የነበረው ደግሞ ሞቃዲሾ ነበረ ማለት ነው። In 1940, they had proposed to combine the 5 Somali inhabited territories of the North District of Kenya, Italian Somaliland, British Somaliland, Djibouti, and Ogaden from a single state called Somalia. ማለትም በ1940 ይህንን ሀሳብ አቀረቡ። አምስቱ ሶማሊያዎች የሚኖሩባቸው ሀገሮች ማለት ሶማሊ የሆኑ ህዝቦች የሚኖሩባቸው ማለት ነው። እነዚህ ቦታዎች ኬንያ ዲስትሪክት ላይ ይገኛሉ። የጣሊያን ሶማሊላንድ፣ የብሪቲሽ ሶማሊላንድ፣ ጅቡቲ እና ኦጋዴን ላይ ይገኛሉ። ስለዚህ በእነዚህ 5 ሀገራት ላይ የሚኖሩ የሶማሊ ኢንሃቢታንት ወይ ደግሞ ነዋሪዎችን አንድ ላይ አድርጌ ሶማሊያ በምትባል ሀገር ስር ላስተዳድራቸው የሚል ሀሳብ አቀረበች። So above all, they developed a plan to create what they called ግሬተር ሶማሊያ። ይህንን እቅዳቸውን ደግሞ ለማሳካት ሲሉ አንድ ፕላን አወጡ። ግሬት ሶማሊያ የሚባለውን ቦታ ማግኘት ማለት ላይክ ዴቨሎፕ ማድረግ አድሚኒስትር ማድረግ የሚል ሀሳብ መጣላቸው። ይሄ ፕላናቸውን እንዳንረሳ ግሬተር ሶማሊያ ይባል ነበር። Their secret plot in the reserved area along the southeastern border forced the empire to open another round of negotiations. The second Anglo-Ethiopian agreement was signed on December 1944. ማለትም ይሄ በሚስጥር እያዘጋጁት ያለውት ሪዘርቭድ ኤሪያ ወይም ደግሞ በደቡብ ምስራቃዊ አካባቢ ኦጋዴንን ጨምሮ እነዚህ ላይ እያሴሩ ያለውን ሚስጥር ከተረዱ በኋላ ከእንግሊዝ ጋር ሌላ ኔጎሽዬሽን ወይ ደግሞ ስምምነት እንዲፈራረሙ አስገደዳቸው ማለት ነው። እና ይሄ ሁለተኛው የኢትዮጵያና የእንግሊዝ አግሪመንት የተፈረመው በ1944 ዲሴምበር ላይ ነበረ። By the agreement, in British recognized Ogaden and reserved area as integral parts of Ethiopia. ማለትም ይሄ ኦጋዴንን አንድ ላይ አድርጌ አንዳንድ የሶማሊያ ፓርቶችን አንድ ላይ አድርጌ ግሬተር ሶማሊን መሰረታለሁ ባለችበት ጊዜ ከኢትዮጵያ ቴሪቶሪያን ወስዳባት ነበረ። ነገር ግን በዚህ በሁለተኛው አንግሎ ኢትዮጵያን አግሪመንት ላይ እነዚህ ኢንተግራል የሆኑ ፓርቶች እና ሪዘርቭ ያደረጋች ለማለት የራሷን ሀገር ለመመስረት ሪዘርቭ ያደረገቻቸውን ኤሪያዎች እና ኦጋዴንን ጨምሮ የኢትዮጵያ ፓርት እንደሆኑ ተመለከተች ማለት ነው። ሪኮግናይዝ ያደረገች። ከዚህ በኋላ በእነዚህ ጉዳዮች ላይ የበላይነቷን ላለመጎናጸፍ ተናገረች ማለት ነው። They requested only to remain in the region for 2 more years until the end of the Second World War. አሁንም ገና ጦርነቱ ያበቃበት ጊዜ ስላልነበረ በ1944 ስለነበረ ከዚህ በኋላ ለ2 ዓመት ብቻ ነው በዚህ ሪጅን ላይ የምቆየው እሱም የሁለተኛው ዓለም ጦርነት እስኪያልቅ ብቻ ነው ብላ ይህንን ጥያቄ ያቀረበች ማለት ነው። They also made some concessions to the Empire, the right to recruit non-British foreigner personnel and to use the Djibouti railway line as an outlet. ማለትም ቅድም እንደገለጽ ነው ከአዲስ አበባ እስከ ጅቡቲ የተዘረጋውን ሬልዌይ የሚቆጣጠሩት እነሱ ነበሩ እና ከዚህ ሁለተኛው ስምምነት በኋላ ግን ምን አሉ? በዚህ ስራ ላይ ማለትም በሚቀጥሯቸው ስራዎች ላይ ፎሬን አፌሮች ላይም በተለያዩ ጉዳዮች ላይም ብሪቲሽ ያልሆኑ ሰዎች መቀጠር እንዲጀምሩ ኢትዮጵያውያንም እንዲሳተፉ ማለት ነው። እና ደግሞ በጅቡቲና ኢትዮጵያን አዲስ አበባን በሚያገኘው አውትሌት ላይ ሌሎችም ተጠቃሚ እንዲሆኑ በአጠቃላይ እንትን እንዳያደርጉት ማለት ነው። ሞኖፖላይዝ እንዳያደርጉት ይህንን ኤሪያ ነን ብሪቲሽ የሆኑ እንዲሳተፉበት ተስማሙ። So they also agreed to train an Ethiopian military forces to replace their army which had been dominated in the country since 1941. አሁን ላይ ያለነው በ1944 ሁለተኛው አግሪመንት ላይ ነው። ነገር ከ3 ዓመታት ከ1941 ጀምሮ ሀገሪቱ ሚሊቴሪዋ ሙሉ ለሙሉ በብሪቴን ኢንፍሉዌንስ ያደረበትና ዶሚኔት የተደረገ ነበረ። ስለዚህ ከሁለተኛው ስምምነት በኋላ ግን ኢትዮጵያውያን የሆኑ የሚሊቴሪ ፎርሶችን ማለማመድ ተጀመረ እና እነሱ የሚወጡትን ከ2 ዓመት በኋላ የሚወጡትን የእንግሊዝ ወታደሮች ለመተካት መዘጋጀት ጀመሩ ማለት ነው። In 1948, the United Nations placed Italian Somaliland under Italian trusteeship.
With this, the British desire to realize the idea of Greater Somali failed. ማለትም በ1948 ኦልሬዲ ሁለተኛው ዓለም ጦርነት ካለቀ ከ3 ዓመት በኋላ ዩናይትድ ኔሽን የጣሊያን ሶማሊላንድ ጣሊያን በአደራ እንድታስተዳድረው ተሰጣት። ያኔ ደግሞ ማን ይዛው ነበረ? ብሪቴን ኦልሬዲ ከዚያ ከኢስት አፍሪካ አካባቢ ጣሊያንን አባራ ራሷ ይዛው ነበረ። ነገር ግን ዩናይትድ ኔሽን በ1948 ጣሊያን ይህንን ቦታ በባላደራነት ታስተዳድረው ተባለ። በዚህን ጊዜ ብሪቲሽ ግሬተር ሶማሊ የሚለውን እቅዷን ማሳካት እንደማትችልና ፌል እንዳደረገባት ተረዳች። ምክንያቱም ኢትዮጵያን ኦልሬዲ ኦጋዴንን የራሷ እንደሆነ አስረግጣለች። ይሄ ከጅቡቲ እስከ አዲስ አበባ ያለውን ሬልዌይ ላይም ኢትዮጵያ መሳተፍ ጀምራለች። የጣሊያን ሶማሊላንድ ላይም ጣሊያኖች ስልጣን ተሰጣቸው። ስለዚህ ኦልሞስት ብዙ የምትላቸው ፓርቶች ከተናዱባት በኋላ ግሬተር ሶማሊ የሚለውን አይዲያ ለማስፈጸም እንደማትችል ገባት ማለት ነው። The British agreed to return of the Ogaden to Ethiopia, but they kept the Haud grazing land, also the corridor known as the reserve area, stretching from the Haud to the border of French Somaliland, as part of the British Somaliland. The return of Ogaden was a diplomatic victory for the empire. ይሄ ምንድን ነው የሚለው በኦጋዴንን ወደ ኢትዮጵያ መለሱት። ከዛ በኋላ ግን ሀውድ ግሬዚንግ ላንድ የሚባለውን ቦታ አልመለሱም። እሱም ብቻ ሳይሆን ሪዘርቭድ ኤሪያ በመባል የሚታወቀውም እንደ ኮሪደር ያለ ቦታ አልተመለሰም። ይሄ ሪዘርቭድ ኤሪያ የሚባለው ኮሪደር ስትሬች የሚያደርገው ከሀውድ እስከ ፍሬንች ሶማሊላንድ ድረስ ስትሬች የሚያደርግ ሲሆን እንደ ብሪቲሽ ሶማሊላንድ ፓርት ነው ይሄ ሪዘርቭድ ኤሪያ ማለት ነው፣ ወይ ደግሞ ኮሪደር። የኦጋዴን ወደ ኢትዮጵያ መመለስ ለኢምፔሪየር ኃይለሥላሴ ትልቅ ድል ነበረ፣ ዲፕሎማሲያዊ ድል ማለት ነው። After another round of diplomatic talk, the British gave up and restored the Haud and the reserved area to Ethiopia government in 1955. ከሶስተኛ ንግግርና ዲፕሎማቲክ ግንኙነት በኋላ ብሪቴን ተስፋ ቆረጠች። ይሄ ግሬተር ሶማሊ በአጠቃላይ ኢትዮጵያ ኢስት አፍሪካ ላይ ኮንትሮል ቴሪቶሪ የመያዝ ያላት ፍላጎት ተስፋ ቆረጠች እና ተወቹ። በዚህም ጊዜ ኢትዮጵያ ሀውድ የሚባለውን ግሬዚንግ ላንድም ሪዘርቭድ የሆነው ኮሪደር የነበረው የሶማሊላንድ ፓርቲ የነበረውንም ኤሪያዋን በ1955 ተመለሰላት ማለት ነው። The political group in British Somaliland and the Italian Trust Territory expressed their protest against the British agreement with Ethiopia over the Haud. አሁን ብሪቲሽ የተስማማችውን ስምምነት ማለት ነው ሀውድንም ሪዘርቭድ ኤሪያን ለኢትዮጵያ መተዋና ይሄ ቴሪቶሪ ዴቨሎፕ የማድረግ አይዲያዋን መተዋን ማንን አስቆጣ? የብሪቲሽ ሶማሊላንድን እና በባላደራነት ሶማሊያን ስታስተዳድር የነበረችውን ጣሊያንን ያስቆጣል ማለት ነው። እንዴት ነው ሁሉን ነገር ለኢትዮጵያ መልሳ እሷ አልፋ የምትቀመጠው? ያው ሁሌም የገዥነት ስሜታቸው ስለማይለቃቸው ጣሊያንና ብሪቲሽ ሶማሊላንድ ውስጥ የነበሩ ፖለቲካል ግሩፖች ተቃውመው ነበር ይህንን የሀውድ ስምምነት ማለት ነው። Some members of those groups came to the Ogaden and agitated the peoples to rebel. እነዚህ በብሪቲሽ እና በጣሊያን ትረስትሺፕ እየተዳደሩ የነበሩት አንዳንድ ግሩፖች ወደ ኦጋዴን በመምጣት ህዝቡን በማናደድ እንዲያምፅ ሲገፋፉ ነበረ እና the Ethiopian government responded by using the force which helped the region to control over the region. ይህንን የተነሳውን አመፅ ደግሞ የኢትዮጵያ ገቨርንመንት የተቋቋመው ምንድን ነው የተቆጣጠረው በእንትን ነበር፣ በሚሊቴሪ ነበረ፣ በፎርስ አስቆማቸው ማለት ነው። ስለዚህ እነዚህን ኤሪያዎች በፎርሱ የያዛቸው የኢትዮጵያ ሪጅን አድርጎ በስሩ ተካተቱ ማለት ነው። በስተ መጨረሻም የኃይለ ሥላሴ ወደ ስልጣን መመለስ እና የብሪቲሽ የነበራቸው ዶሚኔሽን ስንመለከት መጀመሪያ ወደ ሀገራቸው ተመለሱ እና እሳቸው ኮንትሮል ስላደረጉ ገቨርንመንቱን ህዝቡ ተደስቶ ነበር። ቸርችም አልተቃወሟቸውም፣ ኖብሎችም አልተቃወሟቸውም ነበረ። ነገር ግን ስልጣናቸውን ከብሪቲሽ ጋር መጋራት ነበረባቸው። ብሪቲሽ ደግሞ ይህንን ሪጅን የምታየው ኢትዮጵያንም ጨምሮ ማለት ነው ኦኩፓይድ ኢኒሚ ቴሪቶሪ አድሚኒስትሬሽን ነበረ፣ ወይ ደግሞ ጠላት ለቆ የወጣውን ቦታ ሰፍሬ ነው እያስተዳደርኩ ያለሁት ብላ ነበር የምታስበው፣ ኢትዮጵያንም ጨምሮ ማለት ነው። ኢትዮጵያ የዚህ የኤኒሚ ኦኩፓይድ ቴሪቶሪ ፓርት ነበረች። ከዛ በኋላ ግን ኃይለሥላሴ ብሪቲሽ በሀገራቸው ጉዳይ ላይ ጣልቃ እየገባች ስታስቸግራቸው ያው እኔ ኢንዲፔንደንት የሆነች ፓወርን እና ሀገርን ነው የምፈልገው አሉ። በዚህም አማካኝነት ብሪቲሽ እና ኢትዮጵያ የመጀመሪያ ኔጎሽዬሽን አካሄዱ፣ ወይ ደግሞ አግሪመንት አንግሎ ኢትዮጵያን አግሪመንት ፈርስት ማለት ነው በ1942
ከዛ በዚህ ስምምነት ላይ የኢትዮጵያን ሉዓላዊነት ለመመልከት እና እንደ ሉዓላዊት ሀገር ለማየት ተስማሙ። ከዛ በኋላ ግን የሁለተኛ ዓለም ጦርነት እስኪያልቅ ድረስ እነ ናዚ እንዲሁም ቪቺ ገቨርንመንት ይሄንን ኤሪያ ኮንትሮል እንዳያደርጉት እኔ በሚሊተሪ በፋይናንስ እንዲሁም በአድሚኒስትሬሽን እና በፎሬን ሪሌሽን ጉዳይ ላይ ፓወር ሊኖረኝ ይገባል አለች። ኃይለስላሴ አማራጭ ስላልነበራቸው ሰጧት ማለት ነው። አድሚኒስትሬት እንድታደርግ ወይ ደግሞ ፓወር ሼር እንድታደርግ ተቀበሉ። ከዛ ግን ይህንን መብቷን በመጠቀም የተለያዩ ኤሪያዎች እንደ ኦጋዴን ስትራቴጂክ የሆኑ ኤሪያዎች ልክ እንደ ፍሬንች ሶማሊላንድ ቦርደር እና የአዲስ አበባ እስከ ጅቡቲ ያለው ሬልዌይ ድረስ በጣም ላይክ ኦቨርሊ ራሳቸውን ሀይ አድርገው እዚህ ቦታ ላይ መቆጣጠር ጀመሩ። በዚህ ብቻ ሳይበቃ ብሪቲሽ ኦጋዴንን ያስለቀቀችውን የጣሊያን ሶማሊላንድን እና እዛ አካባቢ የሚገኙ አንዳንድ ቦታዎችን ተቆጣጥራ ሞቃዲሾን ሴንትር አድርጋ አድሚኒስትር ለማድረግ በ1940 ፕሮፖዝ አደረገች ወይ ደግሞ ሀሳብ አቀረበች ማለት ነው። ይህ ሀሳብ ደግሞ ሶማሌዎች ኢንሃቢት የሚያደርጉበት ወይ ደግሞ የሶማሊ ነዋሪ ያሉበት ሀገሮችን በጠቅላላ አንድ ላይ አድርጋ ግሬተር ሶማሊ የሚባል ቦታ መፍጠር ነበረ ፍላጎቷ። ግሬተር ሶማሊያ የሚያጠቃልለው ደግሞ ከጅቡቲ ያሉ ከፍሬንች ሶማሊላንድ፣ ከጣሊያን ሶማሊላንድ፣ ከብሪቲሽ ሶማሊላንድ፣ ከኦጋዴን ማለት ነው። እነዚህ 4 ቦታዎች ላይ የሚገኙ የሶማሊያ ኢንሃቢቶችን አንድ ላይ አድርጌ ላስተዳድር የሚል ሀሳብ አቅርባ ነበረ እና በዚህ ኔጎሽዬሽን ላይ ደግሞ ምንድነው ሴኩሪቲ የሆነ የፕሎት ሪዘርቭድ ኤሪያ እና ሳውዝ ኢስተርን ቦርደር ላይ ኢምፔሪያሉ ሌላ ዙር ኔጎሽዬት ማድረግ ጀመሩ ማለት ነው። ይሄ ደግሞ ሁለተኛው የአንግሎ ኢጂፕሽያን አግሪመንት ነበረ። ሁለተኛው የቅድሙ ኦልሬዲ ሉዓላዊነትን ስለማግኘታችን ነበር። የአሁኑ ደግሞ ብሪቲሽ ግዛታችንን እየነካች ነው። ኦጋዴንን ይሄ ሪዘርቭድ ኤሪያ የሚባለውን እሱን እየነካች ስትመጣ ሁለተኛውን ስምምነት አደረግን በ1944። ከዛ በዚህ ስምምነት ላይ ብሪቴን ኦጋዴንን እና የኢትዮጵያ ፓርቲ የሆኑትን በሙሉ እንደማትነካ እና የኢትዮጵያ መሆናቸውን አስረገጡ። እንዲሁም ደግሞ ከዚህ ስምምነት በኋላ ኢምፔሪየሩ ማለት ኃይለስላሴ ብሪቲሾች ከአዲስ አበባ እስከ ጅቡቲ በተዘረጋው መንገድ ላይ ኢትዮጵያውያን ተቀጥረው መስራት እንዲችሉ ኢትዮጵያን ብቻ ሳይሆን ነን ብሪቲሽ የሆነ ብሪቲሾች ብቻ እንዳይቆጣጠሩት ማለት ነው። እንዲሁም ደግሞ ይሄ የአዲስ አበባ እስከ ጅቡቲ ያለውን አትሌት እኛም ምንድነው አውትሌት መጠቀም እንድንችል ተስማሙ ማለት ነው። ቀስ በቀስ ደግሞ ጣሊያን ከ1948 በኋላ ይሄ የጣሊያን ሶማሊላንድ በብሪቲሽ ተይዞባት የነበረውን እራሷ በባላደራነት እንድትይዘው ወይ ደግሞ እንድታስተዳድረው ዩናይትድ ኔሽን ሰጣት። ይሄ በተሰጠበት ጊዜ ደግሞ ጣሊያን ግሬተር የሆነ ሶማሌን መገንባት እንደማትችል ተገነዘበች። ምክንያቱም ኦጋዴንን ለኢትዮጵያ መለሰች፣ ሪዘርቭድ የሆኑ ኤሪያዎችንም ለኢትዮጵያ መለሰች። አሁን ደግሞ የጣሊያን ሶማሊላንድ ለጣሊያን ተሰጣት ማለት ነው። ስለዚህ ይህንን ሀሳብ ተወችው ማለት ነው። ነገር ግን ኦጋዴንን በምትመልስበት ጊዜ 2 ቦታዎችን አልመለሰችም ነበር። አንድ ሀውድ ግሬዚንግ ላንድ የሚባለው ነው፣ የኢትዮጵያ ናቸው። ሌላኛው ደግሞ ሪዘርቭድ ኤሪያ የሚባለው ኮሪደር ነገር ሲሆን ስትረች የሚያደርገው ከሀውድ ግሬዚንግ ላንድ እስከ ፍሬንች ሶማሊላንድ ነው። ቀጥ ያለ ላይክ ረዘም ያለ መንገድ ኮሪደር ማለት ነው። እና ይሄንንም የምትመልሰው ደግሞ በ1955 ይሆናል። ይህንን በመለሰችበት ጊዜ ግን የብሪቲሽ ሶማሊላንድ እና የጣሊያን ትረስቺፕ የሚያስተዳድረው መንግስት ያምጻሉ፣ ይህንንም ይቃወማሉ። እነሱ መቃወማቸው ብቻ ሳያንስ ኦጋዴን አካባቢ የሚኖሩ ሰዎችን በማናደድ እንዲያምጹ ያደርጓቸዋል። ነገር ግን የኢትዮጵያ መንግስት ይህንን ኃይል ተጠቅሞ ያረጋጋል ማለት ነው።